ስፖንሰራችንን ህብረት ባንክን ያመሰግንኩኝ ወደ ቀዳሚው መረጃ አልፋለሁ። የኢትዮጵያ ፕሪሚየር ሊግን ሀዲያ ኦሳና አለምንም ሽንፈት እየመራ ይገኛል። ጅማ አባ ጅፋር ባንጻሩ ካደረጋቸው ጨዋታዎች ሁለት ነጥቦችን ብቻ ሰብስቧል። የፋሲል ከነማ አሰልጣኝ ስዩም ከበደ በባህር ዳሩ ጨዋታ ላይ ከክለቡ ደጋፊዎች ተቃውሞ ተነስቶባቸዋል። በአምስተኛ ሳምንት የነበሩ አበይት ጉዳዮችን በረከት ልጃለም እንደሚከተለው ተመልክቷቸዋል። አምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ካሳለፍነው አርብ ጀምሮ እስከ እሁድ ድረስ ሲከናወን በተደረጉ 6 ጨዋታዎች በአጠቃላይ 19 ግቦች ከግብ ተቆጥረዋል። በሊጉ ከተደረጉ 5 ጨዋታዎች ሙሉን 5 ሳምንት የጨዋታ መርሃ ግብሩን ያደረገው ኢትዮጵያ ቡና አንድ ቀሪ ጨዋታ በሊጉ የሚቀረውን ሰበታ ከተማን ሲያስተናግድ ጨዋታው ላይም በአጠቃላይ 5 ግቦች ተቆጥረዋል። በአጠቃላይ ውጤትም ኢትዮጵያ ቡና 3-2 በሆነ ውጤት በማሸነፍ በአምስተኛው ሳምንት አራፊ ከነበረው ቅዱስ ጊዮርጊስ ጋር በስድስተኛው ሳምንት የሊጉ ጨዋታ የሚገናኙ ይሆናል። ቅዳሜ ሳምንታዊ መርሃ ግብሩ ሲቀጥል ወላይታ ድቻ ከድሬዳዋ ከተማ ጋር ያገናኘ ጨዋታ ሲሆን ሁለቱም በሊጉ አንዳንድ ጨዋታ በማሸነፍ የተገናኙበት ሲሆን ሁለቱም ክለቦች በሙሉ የጨዋታ ደቂቃ ተመጣጣኝ የሚባል እንቅስቃሴ አሳይተዋል። በጨዋታ የተቆጠሩ 3 ግቦች በመጀመሪያው የጨዋታ ምዕራፍ ላይ ሲሆን አስቻለውና ሙሁዲን ሙላ ለድሬዳዋ ግቦቹን ሲያስቆጥሩ ጸጋዬ ብርሃኑ ደግሞ ለወላይታ ድቻ ግቡን አስቆጥሯል። ሙጂብ ቃሲም ራሱ ላይ በተሰራ ጥፋት ያገኘው ፍጹም ቅጣት ምት ወደ ግብ በመቀየር በመሪነት ያስጀመረው የባህር ዳርና ፋሲል ከነማ ጨዋታ በ26ኛው ደቂቃ የባህር ዳሩ 10 ቁጥር ለባሹ ወሰኑ አሊ በሰራው ተደጋጋሚ ጥፋት በሁለት ቢጫ ካርድ ከሜዳ ሲሰናበት ባህር ዳሮች የተወሰደባቸውን የተጫዋቾች ቁጥር ብልጫ ጫናውን ተቋቁመው ተጋጣሚያቸውን ፋሲል ለመምራት 6 ደቂቃ ብቻ ያስፈልጋቸው ሲሆን በ75ኛውና 81ኛው ደቂቃ ባየገዛኝና ምንይሉ ወንድሙ በፍጹም ቅጣት ምት ግቦችን ሲያስቆጥሩ ናትናኤል ገብረ ጊዮርጊስ ለፋሲል የአቻነቱ ግብ አስቆጥሯል። በጨዋታውም ፋሲል እያስመዘገበ ባለው ውጤት ደስተኛ ያልሆኑ የክለቡ ደጋፊዎች አሰልጣኝ ስዩም ከበደ ላይ ተቃውሟቸውን አሰምተዋል። እስካሁን ድረስ ካደረጋቸው 4 ጨዋታዎች አራቱንም በአሸናፊነት ማጠናቀቅ የቻለው ሀዲያ ሆሳና ተጋጣሚውን አዳማ ከተማን 3-1 በሆነ ውጤት በማሸነፍ የሊጉን መሪነት በ12 ነጥብ እንዲያጠናክር ረድቶታል። ሀዲያ ሆሳና ከቅጣት መልስ ለአምስተኛ ሳምንት ጨዋታ የደረሰለት ዳዋ ሁቴሳ ለክለቡ በጨዋታው ሁለተኛ ግብ ሆኖ የተመዘገበውን አስቆጥሯል። አይዛክ ኢሲዴ፣ ሳሊፉ ፎፏና ለሀዲያ ሆሳና ግቦቹን ሲያስቆጥሩ ትግስቱ አበራ የአዳማ ብቸኛዋን ግብ አስቆጥሯል። ጅማ አባ ጅፋር ሐዋሳ ከተማ ጋር አንዳቻ ሲለያዩ ሲዳማ ቡና ወልቂጤ ከተማን 1-0 በሆነ ውጤት ተለያይተዋል። ሀዲያ ሆሳና በአራት ጨዋታዎች 12 ነጥብ፣ ኢትዮጵያ ቡናና ፋሲል ከነማ በእኩል 10 ነጥብ የኢትዮጵያ ፕሪምየር ሊግ ደረጃ ተከታትለው እየመሩት ይገኛል። የአቤት ኪንግ ኢትዮጵያ ፕሪሚየር ሊግ ነገ በስድስተኛ ሳምንት ይመለሳል። ተጠባቂው የሸገር ደርቢ ጠዋት 4 ሰዓት ላይ ይካሄዳል። ቅዱስ ጊዮርጊስና ኢትዮጵያ ቡና ካደረጓቸው ያለፉት 19 ጨዋታዎች ጊዮርጊስ 7ቱን ሲረታ፣ ኢትዮጵያ ቡና 3ቱን አሸንፏል። 9ኙ ደግሞ ባቻ ውጤት ተጠናቋል። በሊጉ ኢትዮጵያ ቡና በ10 ነጥብ ሁለተኛ ደረጃ ላይ ሲገኝ፣ ቅዱስ ጊዮርጊስ በአንጻሩ በ9 ነጥብ አራተኛ ደረጃ ላይ ተቀምጧል። ሰበታ ከተማ ከጅማ አባ ጅፋር ነገ 9 ሰዓት ላይ የሚካሄድ ሌላው መርሃ ግብር ነው። በኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዲቪዚዮን ዛሬ በተደረገ 1 ጨዋታ አዳማ ከተማ ከአርባ ምንጭ ከተማ አቻ ተለያይቷል። በጨዋታው ተመጣጣኝ እንቅስቃሴም ታይቷል። ከአዳማ ከተማ የተሻለ የተንቀሳቀሰችው ምርቃት ፈለቀ የልሳን ሴቶች ስፖርት ምርጥ ተብላ ሽልማት ተበርክቶላታል። ትናንት ኢትዮጵያ ንግድ ባንክና ሐዋሳ ከተማ ማሸነፋቸው የሚታወስ ነው። ሊጉን ንግድ ባንክ በ12 ሲመራ፣ ሐዋሳ በ10 መከላከያ በተመሳሳይ 10 ነጥብ በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። የከፍተኛ ግብ አስቆጣሪነትን ደግሞ መሳይ ተመስገን ከሐዋሳ ከተማ በ7 ግቦች ትመራለች። በወላይታ ሶዶ ዩኒቨርሲቲ አዘጋጅነት ሲካሄድ የሰነበተው የኢትዮጵያ ቮሊቦል ደርባ ሲሚንቶ ፕሪሚየር ሊግ ተጠናቀቀ። በ7 ክለቦች መካከል ከታህሳስ 20 እስከ 24 ሲካሄድ በሰነበተው የፍጻሜ ጨዋታ ወላይታ ድቻ ሙገር ሲሚንቶን፣ መከላከያ አዲስ አበባ ፖሊስን፣ ባህር ዳር ከተማ ብሔራዊ አልኮልና አረቄ ፋብሪካን በተመሳሳይ 3-1 መርታት ችሏል። ወላይታ ድቻ በ3 ጨዋታ በ8 ነጥብ መሪ ሲሆን ሙገር ሲሚንቶና መከላከያ በ4 ጨዋታ በእኩል 7 ነጥቦች ይከተላሉ።
ለደወላቡ ዩኒቨርሲቲ በሶስት ጨዋታ 6 ነጥብ ይዞ አራተኛ ሆኗል። ባህር ዳር ከተማ በአራት ጨዋታ 4 ነጥብ፣ አዲስ አበባ ፖሊስ በሶስት ጨዋታ 3 ነጥብ፣ ብሔራዊ አልኮና ረቄ በሶስት ጨዋታ 2 ነጥብ ይዘው በቀደም ተከተል ተቀምጧል። ቀጣዩ ውድድር ከአንድ ወር በኋላ በመደወላቡ ዩኒቨርሲቲ አዘጋጅነት በሮቤ ከተማ የሚካሄድ ሲሆን በተመሳሳይ በባህር ዳር ከተማና አዲስ አበባ ከተማ እንደሚከናወን ፌዴሬሽኑ አስታውቋል። የፌዴራል ማረሚያ ቤት ክለብ መፍረሱ እንዳሳዘነው ፌዴሬሽኑ አክሏል። ካውጭ